ኢንዱስትሪውን እየቀጨጨ ነው ያለው እየቀጨጨ ነው በጣም ጭንቁኛል ምን እንደማረግ አላውቅም ይሄ ነገር ሊያመልጠኝ ነው መሰለኝ ወይኔ ይሄ ነገር ማልሸተታችሁ ሸታችሁ ይሁን አንተ ነቁም ኡፍ አልሸተታችሁ ማን ነው እንደዚህ ፈሱ ነው ይፈሱ በበላ እንኳን የታሸገው ሀከሌለ እሞታታለሁ እንጂ የባምባዋ አምጣታችሁ ፊቴ ላይ በትረጮ ያን ጊዜ የኔና የናንተ ዝምድና ያበቃል ብዬ ዘመድ አዝማድ በተሰበሰበበት ቄስ ጠርቼ በቄስ ፊት ነው የተናገርኩት ምስክሮች አሉ ዛሬ አንዱ ለሶስት ማምጣት ይችላል ፈንት ሰበላ ኢቭን አልበላም እኔ እንደኛ ታገጣን እንደዚህ ልብ የሚያረዱ ጭንቅላትን ባንዴ የሚያነቃንቁ አጋጣሚዎች ካልሰማው በስተቀር ፈንት የመብላት እድሌ በጣም ሌስ ነው ሳይኮሎጂካሊ ራሴን በጣም ነው እንትን ያደረኩት ቢል ያደረኩት ስለዚህ ያን ቀሊል ዳሊ የታሸገው አጠገብ ባይሆን ኖሮ ሞቼ ነበር ዛሬም ቪዲዮ አልሰራም ነበር ለምን እኔ ፌንት በልቼ ይዋን በኋላ ቢረጭብኝ ዘይኖ እዚህ ቤቱ ባግዳድ ይሆናል ይቃጠላል እያንዳንዱ ነገ ተነስቼ በምን ውሃ ነው እኔ ደግሞ ወደያለሁ ፌንት ከበላው በኋላ ረጭተው ያነሱብኝ ውሃ የባምባ ይሁን የታሸገው በደም ማይ ቪዲዮ ልሰራ ነው እንደረብሽ ድምጽ እንዳስገብብኝ እሺ አንቺ ጋለ አማ እየሰራው እኮ ነው ቪዲዮ ምን ሆነሽ ነው ባክሽራሽ እንዴ አንቺ ባለፈው እኮ ነው ሰሚ ብርጭቆ ባስቀምጪ ነው የሚያረኩት አማ ያውልሽ ቪዲዮ እየሰራው ነው አትረብሽኝ እንዴ ይቀጥታ ይቀርታ እኔም እኮ ዝም ብዬ ታ አረጋለኝ ግባ አማላ ድር መታኝሱ ጋር ወድብለሽ ምን ችግር አለ ባይሽ አላባ ዝም ብለሽ ስሪ ሲያልክ ታይዋለሽ እንደሱ ያየሽ እኔ መስራት አልችልም እኔ ብታይ ግር መንገድ ይጀልሽ ያለፍ እንዳለ ባለፈው ማበስማም የሚገርም ቀን አልነበረ እንዴ በእናት አረ አንተ የድሮ ፍቅረኛ ያለው ልጅ ያቺ ምን ፈልጋ ነው ደውልልኝ ሄሎ ምን ፈለግሽ እንዴ ቢቢ ችግር ውስጥ ነኝ አልጋ ውስጥ ተደብቄና ነው ቤታችን ውስጥ ሌባ ገብቷል መሰለኝ ሌባ ቀልጂ የምርሽ ነው እሺ አሁን እነሱ የት ናቸው የቱ ጋር ነው እነሱ ማታችን ያሉት ወይኔ ወይኔ እየመጡ ደረጃውን እየወጡ ነው የመንታቢቱ በር ሊከፍቱት ነው በቃ የመንታቢቱ በር ሊከፍቱት ነው በቃ ኦኬ መጣው በቃ እሺ አሁን ድምጽሽን አጥፍተሽ ስልክሽን ብቻ ለውድ ስፒከር አድርገሽ ጸጥ ብለሽ አዳምጪ እኔ እመጣልሻለሁ ስለዚህ አሁን ለውድ አድርጊ ስልክሽ እሺ እኔ ፍቅር በቃ አረጋው ነው ይሄው ለውድ አድርጋለሁ እየመጡ ነው ገብቷል በቃ ቤት ይሄው ጎበዝ እኔ ፍቅር ለውድ አድርግሽ በጣም ጥሩ ወንድሜ ወንድሜ እዛ አልጋ ስር ውስጥ ያለች ወንድሜ ያዟት እቺ ባለጌ ጀመር ልንገርሽ በጣም አበዛበታለሁ ለሱ ማለት ነው እኔ እሱ ፍቅረኛዬ መሆን የለበትም አልገባውም በጣም አበዛበታለሁ አፌ ቁርጥ ይበልልሽ እሱ ነው ምለው እሱ ማን ነው ለኔ ስልክ አልተመቸኝ ማንሳታችን ማስሉን ነው እሱ ለኔ እንደዚህ ምለ አልፈልገውም አያስፈልግሽም ወይ ወደኔ መምጣት ደስ ብሎኛል ሲጀመር እሱ ቀልድ ማስ የቀልዱ ምንም ማስቅ ሰው ነው ፈገጋስ ብለኝም አው ማስክ ሰው ነው እዛ በላይ ደግሞ በጣም ሞኝ ነው ነው ትጀምር ጀዝባ ነው ከዛ ደግሞ ደስታ ጥራሽ ማይሰጥ ሰው ነው እዚህ ዓለም ላይ ያሉት ነገሮች መጥፎ ነገሮች በሙሉ እሱ ነው ነው በጣም ወይ እሱ ነው ነው ምን ወይ አልተቀየምኩም እኮ ችግር የለውም እሺ ቻው ፍቅር እኮ ነው ነው ዛሬ ደግሞ ማን ይታማ ማን ይቦጭ ስለዛሽ በቀለች እናውራ እንዴ አሁን ልጅ ወገራ ገና ከአሜሪካ መጣ መኪና ስለገዛችላት እንደው እኛ መተው አለባት
ምን አብራራ ነው ቡና እጣ ነው ኢየሱስ መታደል ነው በእናትሽ የኛ ልጅ እንደሷ እንደው መጸለይ ያለበት ይልቁንስ እስቲ አዲስ ነገር ከመዝገብ ላይ አቶ ክበቦ ሚስታቸውን ደበደባቸው ባለፈው እንደገና እሳቸው አመራቸውን ሁሉ እንጣሉ አይደል እንዴ ሙሉ ጥሩና ሁለተኛ ባሏል ታገባው ድጋሚ እቺ እኔ ማላመንኩም እውነት ነው ግን እሺ ባክሽ ባለፈው በበራችሁ ሳልፍላችሁ ልጇ ማግኘት እሺ ልጇ ምን ብትለኝ ጥሩ መሰላችሁ የጋብቻ ጥሪ ሰጠኝ እርፍ አረገችኛ አይገርምሽም ከኔ ተበልጣለች እኮ በእድሜ ሰላም ተናስተልን ክብራትና ክብራን ተመልካቾቻችን ከሳቱ ዜናዎች ጋር አንተነደግፈ ነኝ ኔንሰን ማንዴላ ከሰማይ ቤት በመሆን ለኢትዮጵያ ስለ ኢትዮጵያ ለኢትዮጵያ ወጣቶች መልእክት አስተላልፉ ለዝርዝሩ እርግጠ ይጀምሩ 27 የድሚያቸውን አመታት ለነጻነት ሲባል በእስር ያሳለፉት ኔንሰን ማንዴላ ትላንት ማምሻውን ከሰማይ ቤት በላኩት መልእክት ይወትሩን አልነበሩም አይ ኔንሰን ማንዴላ Why do Ethiopian young people think about the dark future of your country? Why don't you think about future instead? Ethiopia neither created by idiots nor destroyed by idiots. እናንተ የኢትዮጵያ ወጣቶች በሙሉ ስለምን ስለ ኢትዮጵያ የሚመጣው ክፉ ጣፈንታ ተጨነቃላችሁ ስለምን ስለ በጎ ጣፈንታው አታስቡም ደግሞም አትፍሩም ማይማን ያልገነባትን ሀገር ማይማኖች አያፈርሷትም ሆኖም ይላሉ ማዲባም እቺንም ሀገር በልጽግና ለማድረግ እናንተ ወጣቶች መስራትም ማለት ወሰን ጀነስ ይወና አገልሻ አራቅ ስሪ ጋሺ እኔ ልደፋለሁ አረ ጣላት እንዴ ደነው አይ ባዘርዬ እንዴው ታጫዋች እንደሆነ ዴ ፓሪሶ መጣ ዛሬ ዝም በለኝ እስኪ ፊልም ይልኝ ምንም አትበለኝ እስኪ ዝም በለኝ ፊልም እኔ አረ ዛሬ አጋጠመኝ ነገር ካልነገርኩሽማ ይጠፋብኛል ከገጠሮ ዳን ሰባ በስፒድ እየመጣው መሪው አይነቀልብኝም በገጥሞ አልገጠመም ማለት አረ አልኩኝና መሪው ወረወርኩትና አይዴን ታቋለሽ እንዴ የነደው አዲስ አበባ ገቦ አንቺ ለቀምሩ እኮ ቢተቀመጥሽ ለቀመጥ ከዚህ በኋላ እሱ ቢተመልሽ መቼም ማሪድ እሺ ቆይ በምን ተጣልካችሁ ምክንያቱም እንኳን ነገርሽኝ ትራንትና ያለውትሮ ማታ ልክ ሲመጣ የኔ ፍቅር የኔ ውድ ምናምን ብሎ አቅፎ ሳመኝና ወደሻለሁ አለኝ እሺ ከዛ ልክ ሲለኝ ግዜ እኔ ማለት እንደዛ አርጎ ስለማያውቅ ልክ ግዜ ሲመጣ ወጥቅጥቅና ድብድ ምናምን ስለሆነ እኔ ምን ተፈጥሮ ነው ምናምን ይልጅ ምናምን ፈጣሪ ተጠጋው ብዬ የኔ ፍቅር ምን ታገኝቶ ነው ምናምን ብዬ መቅለስ ለስ እሺ ከዛ ልክ እንደዛ ሳይ ምን ሆነ ነው ምን አግኝቶ ነው ዛሬ ወደሻለሁ አልከኝ ምናምን ማለት እሺ ከዛ ልክ ብሏል ዛሬኩ ቤት ክርስቲያን ሄጄ ነበርና አባ ሲያስተምሩ ጣላቶቻቸው እንደረሳቸው ወደ ድብሎኛል አይደል ይሄ? እና ስምና ተፋ ፋይ ዛሬ ደስ ብሎኛል በቃ ምን አገኘ? ሰላም ስራ አገኘው ስራ በቃ አሁን ልጦርሽ ነው ታጨላለኝ ከዚህ በኋላ ፏ ፌሽ ነው ምን አይነት ስራ ነው ያገኘኸው እሱን ከ15 ቀን በኋላ ታየዋለሽ እሺ ታብቂ 15 ቀን ብቻ እና የለም እጂጂ እንዴት አመሸሽ እንዴት አመሸሽ ወይ ትራፊክ ነው እንዴ ስራው እንጂ ከ15 ቀን በኋላ ልጅነቱን ታየዋለሽ አላልኩሽ ይኸው ልብሴ ልቀይር መጣ አዎ ምን እያየሽ ነው ደግሞ ሰላም ወገኖቼ እንዴት ናችሁ ደህና ናችሁ የሰበረ የተሰበረ የተሰባበረ የተነቀለ የተነቃቀለ ዜና ባጭሩ ይናቀባለን አንኳ ወረቀቱ እጥይት ሲት ናት አተክድማ ተመጣውም ነበር ወይ ናት ሰላምናቸው ምን አባቱ መጀመሪያ ተመጣውም ነበር ወይ ይሄ ዜናው ሰላም ወገኖቼ ቅድም በተፈጠረው ችግር በጣም በትልቁ አስተልቀን አሳብደን አሳብጠን ይቅርታ እንጠይቃችኋለን ያበጠው የፈነዳው ያበጠው ሊባቹ
ሚፈነዳው በዚህ በይቅርታ ስለሆነ ይቅርታ ብለናችኋል። ያሳበጣችሁትን አስወጡ። አንደኛ ነገር መጀመሪያ ፍርምባችሁ አትንፉ ብለን ነግረናቸው ፍርምባቸው የነፉ ድረታቸው የነፉ ወገባቸው የነፉ ወግራቸው የነፉ ባለፈው ጊዜ በትቢታቸው ለሰባት ዓመት አብሮ የቆዩ ሁለት ፍቅረኛ ማቾች ነበሩ። ፍቅራቸው ከአለት የተነከረ ስለነበረ ብዙ ሰዎች ሊለያያቸው ሞክረው አልተሳካላቸው። ወላጆቻቸው እንኳን እነሱን ለመለየት ብዙ ጥረው ስላልተሳካላቸው የራሳቸው ጉዳይ ብለው ትተዋቸው ነበር። እለታት በአንድ ቀን ግን ያልታሰበ ነገር ተፈጠረ። የልጅቷ ሜካፕ ሰሪ በድንገት አረፈች። ልጁም ከሁለት ቀን በኋላ ፍቅረኛው አስጠላችው። ጭራሹን ወንድ መሰለችው። ንስሐ ገብቶም እርግፍ አርጎተዋል። ምን ልላችሁ ፈልጌ ነው፣ ሁሉም ሴት ሳትቀባባ ጊንጥ ነው የምንመስለው። ስለዚህ እንረዳቸው። እኔ ተረድቻቸዋለሁ። እስኪ ቤት ውስጥ እስኪ ምናምን አቀራርቡ። እሺ አብዮት። አብዮት አንተ ምን ነው ሳትክ? እሺ ጉዳይ ምን ነበር? ገዳይ ማን ነው ገዳይ? ለምን ገዳይ ብታወራው? የመጣበት ጉዳይ ምን ነበር ነው ያልኩ። በቃ ነገ እናወራለን። Hey man, what are you doing? Are you stupid? Sit properly. Let me back. Abjale karne karne. Anta, eza guru mindinu atukorato mindi. Takota taro ele mindinu. Ndum walaji nizana. Minaga banyani lemen libeya hon. Annata nizana dammat, abbata nizana. Ba disciplining committee itta yalli nagar. Ashi, tamirti kamajam marachin bafit. Hullar chumare kachu nizachua. Ashi. እጭ ከሌለ እጭ ከሌለ እኮ ምንድነው? አንተ ከሌለው ተማሪ በምን ትለያል? ይታላ ረቂክ ኮርሱን የሚያስተምረን ዛሬ ማልመጣማ። እሺ አሁን እኛ ምን ተምረን ነው እሺ ምን መረቀው? ባክሽ አንድ ለአምስት ተደራጅተን ወይ ኮብል ምናምን እንጀምራለን እንጂ ምኑን ተምረን ነው አሁን እኛ ስራ ምን ይዘው? ደናውኑ ማማ እንዴት ነው? ሰላም ነው? እግዚአብሔር ይመስገን። አሎ እግዚአብሔር ይመስገን ማማ። ያው መሳሳም አይቻልም በኮሮና ምክንያት። ወይ የረሱት ወስፋሚ ነገር እንዳለ መንገድ ላይ ብታይማገኘው እንዳለ ነው ብስሙ። ወይ የዛሬ ልጅ ደግሞ ያው ዝም ብላችሁ ነው እንዳለ መንገድ ላይ ማማ ዝም እንዳለ በቃ የሰው ልጅ አይቀረኝም እንዳለ ዝም ና በቃ ባይወልድ ማበፍ ናስቲ ና ና ልትባብ ዝዲ በውላ እንዳለ በላ አረ ማማ ጭራሽ ምራቅ። አረ አረ ማማ ዶራ ማማ አረ ቤቷ ከትምህርት ቤቷ 130 ኪሎ ሜትር ላይ የሚገኘው አደሚቱ ማለዳ ተነስተው ጉዟን ወደ ትምህርት ቤት ጀምራለች። ትምህርት ቤት እንደደረሰችም የገጠማት ነገር ፈጽሞ ያልሰበሰበችውና ያልጠበቀችው ነገር ነበር። በጉዳዩ በጣም ተደናገጠች። ጉዟን ወደ በፍጥነት ወደ ቢሮ አመራች። ቢሮ እንደደረሰችም ተተብላ አስተማሪዎቹ አስረዳቻቸው። አስተማሪዎቹ ነገር ስላሳሰባቸው እየፈጠኑ በፓትሮላቸው ተጭነው ወደ ክላሱ አመሩ። ዛቦታ እንደደረሱ ያዩት ነገር በጣም አስደነገጣቸው። ተደናገጡ። እስካሁን መልስ አልተገኘለትም። አጥሩን የቀደደው ማን ነው? የተዘጋው ትምህርት ቤት ዙትር ከሰኞ እስከ አርብ በቃና አይታይ ለማማለል ወዲ ከረባለች እንዴ እንዴ ዴበል በቃ ዴበላ ከሩቅ አይታይ ስትመጣ ሰላም ልትል በሙዷ እኔም አልኳት አይደና ቀልቤን ገፋው በመልኳ ልቤን ሰርቀው በፍቅሯ አዘናካኝ በማታ ዴ ስላ ተቀብላ ዴ በላ እንዴ ፈታ ቤነፍሴ ታፍሪያለሽ እንዴ አረቴ ውዴ